አባይ ቲቪ የኢትዮጵያ ምርት ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ በቄለም ወለጋ አካባቢ በንጹሃን ዜጎች የተፈጸመውን አሰቃቂ ጭፍጨፋ በተመለከተ የተሰጡ መግለጫዎችን እንዲሁም ጋዜጠኛ ተመስገን ደሳለኝ እስካሁን ከእስር አለመፈታቱን ቤተሰቦቹ ማስተዋወቃቸውን የተመለከቱ መረጃዎችን ይዘናል። በተጨማሪም አሁንም የቀጠለውን የሸኒን ጥቃት ለመመከት ነዋሪው ራሱን ይከላከል መባሉንና በጋምቤላ የጎርፍ አደጋ እንዳይፈጠር ጥንቃቄ እንዲደረግ መገለጹን የተመለከቱ መረጃዎችን ይዘናል። አብራችሁን ቆዩ። በድንገት መጥቶ ህዝብን ከመያጠቃው እኩያ ካልኩል ዜጋውን የማይጠብቅ መንግስት ተጠያቂ ነው ሲል ኢዜማ ገለጸ። በድንገት መጥቶ ህዝብን ከመያጠቃው እኩያ ካልኩል ዜጋውን የማይጠብቅ ግዴታ ኖሮበት የማይጠብቀው መንግስት ተጠያቂ ነው ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሳስቧል። ፓርቲው በወቅታዊ ሀገራዊ ጉዳይ ዙሪያ መግለጫ አውጥቷል። የመግለጫው ሙሉ ቃልም እንደሚከተለው ይቀርባል። የማያባራ ስቃይ፣ የማይረጋጋ ነብስ፣ ጽልመት የዋጠው የሰቆቃ ኑሮ፣ የማያሳርፍ ጭንቀት ተሸክመው እጅግ በራራ ህይወትን እንዲገፉ የተፈረደባቸው ወገኖቻችን ዛሬም የሰው አውሬ ስላገኛቸው እንዲሁም ጠባቂ ስላጡ ልባችን ክፉኛ በሐዘን ተሰብሯል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መንግስት ማንነትን መሰረት አድርገው የሚሰነዘሩ ጥቃቶችን ለማስቆም ተገቢውን እርምጃ በመውሰድ ዜጎችን ከአሰቃቂ ጭፍጨፋ የመጠበቅ መንግስታዊ ግዴታውን እንዲወጣ በተደጋጋሚ ሲያሳስብ እንዲሁም መፍትሄ ያላቸውን ምክረ ሐሳቦችንም ሲያቀርብ ቆይቷል። ሆኖም መንግስት ጆሮ ዳባ ልበስ ብሎ ማሳሰቢያችንንም ሆነ ምክረ ሐሳባችንን ለመቀበል ምንም አይነት ፍላጎት አላሳየም። የህግ የበላይነትን የማስከበር ኃላፊነቱን ከእለት እለት ጥያቄ ውስጥ እየገባ መምጣቱ በብርቱ አስግቶናል። በትናንትናው ዕለት ሰኔ 27 ቀን 2014 በቄለም ወለጋ አካባቢ በንጹሃን ዜጎች ላይ የተለመደ ተመሳሳይ አሰቃቂ ጭፍጨፋ መፈጸሙ እጅግ አሳዝኖናል። መንግስት ታጣቂ ኃይሎች ላይ እርምጃ እየወሰደ መሆኑን ተከትሎ የሸሹ የነበሩት ታጣቂዎች የፈጸሙት እንደሆነም ገልጿል። መንግስት እንዲህ አይነት እርምጃዎችን ሲወስድ ታጣቂ ኃይሎች በሽሽት ላይ ምን አይነት ጉዳት ሊያደርሱ እንደሚችሉ፣ የህወሓት ወራሪ ኃይል ከአማራና ከአፋር ክልል ሲወጣ ከፈጸመው እኩይ ድርጊት በመማር ቅድመ ዝግጅት ማድረግ ሲገባው ሆን ብሎ በተባባሪነት፣ በቸልተኝነት ወይም በተለያዩ በአቅም ማነስ እንዲሁም የእኩይ ኃይሉ ተባባሪዎች በመንግስት መዋቅር ውስጥ መሰግሰጋቸውና የዜጎችን ነፍስ ለመታደግ የሚያስችሉ ተግባራትን በቁርጠኝነት ባለመተግበሩ ተጠያቂ አድርገዋል። መንግስት በተለይም በወለጋ አካባቢ በዚህ ደረጃ ለምን የጸጥታ ችግሮችን መቆጣጠር እንደተሳነው ለህዝብ በግልጽ የማሳወቅ ግዴታ ያለበት ከመሆኑም በተጨማሪ ዘላቂ መፍትሄዎችን ከሚመለከታቸው ባለድርሻ አካላት ጋር መስራት እንዳለበት አጥብቀን ማስገንዘብ እንወዳለን። ይህ መፍትሄ የጊዜ ገደብ ወጥቶለት አካባቢውን ከመሰል ጥቃቶች በምን ያህል ጊዜ ውስጥ ሙሉ ለሙሉ ነጻ እንደሚያወጣ በይፋ በግልጽ መንግስት ለዜጎች ደህንነት መጠበቅ ምን ያህል ቁርጠኛ እንደሆነና መንግስታዊ የማስፈጸም አቅም እንዳለው ሊያሳይ ይገባል። ይህም ማድረግ የማይችልና ዛሬም አድበስባሽ ሆኖ መቀጠል ካሰበ አካባቢውን የመቆጣጠር አቅምም ሆነ ፍላጎት እንደሌለው ያሳብቅበታል። ከመንግስት የደህንነት ክፍተቶች ባሻገር በአካባቢው የሚኖሩ ዜጎች ከአብራካቸው የወጡ አብረዋቸው ለረጅም ጊዜያት የኖሩና በጋብቻ፣ በባህል፣ በእምነት ወዘተ የተጋመዱ ወንድሞችና እህቶች ዜጎች የመኖር መብትን ለማስከበር አብረው በመቆም ከዚህ አይነት ዘግናኝ ጭፍጨፋ በመከላከል ሰብአዊና ኢትዮጵያዊ እሴቶችን እንዲያስቀጥሉ እንዲሁም በማህበረሰቡ መካከል የተፈጠረ ጥላቻ እንዳይኖርና ደም የጠማቸው ግፎችን እኩይ ተግባር መሆኑን በተግባር እንዲያሳዩ አበክረን እንጠይቃለን። በመጨረሻም ፓርቲያችን አንደኛ መደበኛ ጠቅላላ ጉባኤ ላይ መቆየቱ የሚታወቅ ሲሆን በቅርቡ በዚህና ሌሎች ሀገራዊ ጉዳዮች ላይ ያለውን አቋም በስፋት ያሳውቃል። ጋዜጠኛ ተመስገን ደሳለኝ እስካሁን አለመፈታቱን ቤተሰቦቹ አስታወቁ። ጋዜጠኛ ተመስገን ደሳለኝ በዋስትና ከእስር እንዲለቀቅ በፍርድ ቤት ብይን ቢሰጥም አለመፈታቱን ቤተሰቦቹ ገልጸዋል። የሳምንታዊ ፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ ትናንት ሰኔ 27 ቀን 2014 አንደኛ የጸረ ሽብርና የህገ መንግስት ጉዳዮች የፌዴራል ከፍተኛ ፍርድ ቤት በ100,000 ብር የገንዘብ ዋስትና ከእስር እንዲፈታ መወሰኑ ይታወሳል። ፍርድ ቤቱ ብይኑን በአብላጫ ድምጽ ያስተላለፈው በአቃ
አቃቤ ህግ በኩል ያቀረበውን መቃወሚያ ውድቅ በማድረግ መሆኑን ይታወቃል። የጋዜጠኛ ወንድም ታሪኩ ደሳለኝ በመሐበራዊ የትስስር ገጹ ባሳፈረው ጽሑፍ ቤተሰቦቹ ለዋስትና የተጠየቁትን ብር አስይዘው የመፍቻ ወረቀት ይዘው አዲስ አበባ ፖሊስ ኮሚሽን ቢሄዱም ፍቹን የሚያስፈጽም አካል ባለመኖሩ ፖሊስ ጋዜጠኛ ተመስገንን ሳይፈታው እንዳሳደረው ገልጸዋል። በዛሬው ዕለት ቤተሰቦቹ ከጠዋቱ 2 ሰዓት ጀምሮ አዲስ አበባ ፖሊስ ኮሚሽን ሶስተኛ ቢገኙም እስካሁን ሰዓት ድረስ 4 የሚሆኑ መርማሪ ፖሊሶች፣ የመርማሪ ፖሊስ ኃላፊዎች እንዲሁም የአዲስ አበባ ፖሊስ ኮሚሽን ኮሚሽነሩን ማግኘት እንዳልቻሉ ገልጸዋል። በዚህም እስካሁን ድረስ ፍርድ ቤቱ የወሰነው የፍቺ ጉዳይ መቋጫ አላገኘም ብለዋል። የሚመለከተው አካል ህግና የፍርድ ቤት ትዕዛዝ እንዲከበር ጫና እንዲፈጥርም ጠይቋል። አሁንም የቀጠለውን የሸኔን ጥቃት ለመመከት ነዋሪው በተደራጀ መልኩ ራሱን ሊከላከል ይገባል ሲሉ አቶ ደመቀ መኮንን ተናገሩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን መንግስት በመላ ሀገሪቱ በተለይም ተደጋጋሚ ጥቃት በሚፈጸምባቸው አካባቢዎች ሰላምና ጸጥታን ለማስፈን ርብርብ እያደረገ ቢሆንም አሁንም በተለያዩ አካባቢዎች የሸኔ ታጣቂ ቡድን በንጹሃን ዜጎች ላይ ያነጣጠረ ጥፋት መፈጸሙን ቀጥሏል ብለዋል። አቶ ደመቀ በማህበራዊ ትስስር ገጻቸው እንዳሉት በወገናችን ላይ ተጨማሪ ጥቃትና ጭፍጨፋ እንዳይከሰት በሁሉም አካባቢዎች ተጋላጭ ቀበሌዎችና መንደሮችን በመለየት አስፈላጊውን ጥበቃ እንዲደረግላቸው እንዲሁም ነዋሪው ራሱን በተደራጀ መልኩ እንዲከላከል ስራዎች እየተሰሩ ነው ብለዋል። በወለጋ አካባቢ ታጣቂው የሸኔ ቡድን በንጹሃን ሰዎች ላይ አሳዛኝ ጭፍጨፋ ማካሄዱን የጠቀሱት አቶ ደመቀ ጥቃቱ የአማራ ብሔር ተወላጆችን ኢላማ ያደረገና ታጣቂዎችን ለመከላከል ሙከራ ባደረጉ የኦሮሞ ተወላጆች ላይ ጭምር ያነጣጠረ መሆኑን ተናግሯል። የቡድን ህጻናትን፣ እናቶችንና ደካማ አረጋውያንን ለይቶ ተደጋጋሚ ጥቃት በመፈጸም ሀገር የማፍረስ ግልጽ ተልዕኮ ያነገበ የተስፋ ቢሶች ጥርቅም መሆኑን በተግባር አረጋግጧል ሲሉም ምክትል ጠቅላይ ሚኒስትሩ በፌስቡክ ገጻቸው አስነብበዋል። መንግስት በመላው ሀገሪቱ በተለይም ተደጋጋሚ ጥቃት በሚፈጸምባቸው አካባቢዎች ሰላምና ጸጥታን ለማስፈን እንዲሁም ዜጎችን የተረጋጋ ህይወት እንዲመሩ ለማስቻል ጠንካራ ርብርብ እያደረገ ነው ያሉት አቶ ደመቀ፣ ይሁንና አሁንም በተለያዩ አካባቢዎች በንጹሃን ዜጎች ላይ ያነጣጠረ ጥቃት እንደቀጠለ ነው ብለዋል። ድርጊቱ በማንኛውም መመዘኛ በጸረ ኢትዮጵያ ኃይሎች ቅንብር የተፈጸመ ኢሰብአዊና ዘግናኝ በመሆኑ መንግስት ከአካባቢው ህዝብ ጋር በመተባበር የጀመረውን ህግ የማስከበር እንቅስቃሴ አጠናቅሮ እንደሚቀጥልም ገልጸዋል። በንጹሃን ላይ በደረሰው ጥቃት ማዘናቸውን የገለጹት ምክትል ጠቅላይ ሚኒስትሩ በወገናችን ላይ ተጨማሪ ጥቃትና ጭፍጨፋ እንዳይከሰትም በሁሉም አካባቢዎች ተጋላጭ ቀበሌዎችና መንደሮችን በመለየት አስፈላጊውን ጥበቃ እንዲደረግላቸው እንዲሁም ነዋሪው ራሱን በተደራጀ መልኩ እንዲከላከል የሚኒሻና የኮሚኒቲ ፖሊሲንግ ስራ ተጠናክሮ እንዲቀጥል ይደረጋል ሲሉ ችግሩን ለመከላከል እንደሚሰራ አመልክተዋል። አያይዘውም ህብረታዊ የትግል እንቅስቃሴዎችን እንዲከሽፍ ጠላት አስልቶ በርቀት የሚጠብቀው የሴራ ውጤት በመሆኑ በተደጋጋሚ በደረሰብን ጥፋት ሳንንበረከክ አንድነታችንን አጥብቀን በጽናት ልንጓዝ ይገባል ሲሉ አቶ ደመቀ ጥሪያቸውን አቅርበዋል። ባገባደድነው ወር ሰኔ የሸኔ ታጣቂ ቡድን በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ እንዲሁም ቄለም ወለጋ ዞን በሃዋ ገላን ወረዳ እንዲሁም በቤንሻንጉል ጉሙዝ ክልል ምዥጋ ወረዳ ሴኔ ቀበሌ በንጹሃን ላይ በፈጸማቸው ጥቃቶች በርካታ ዜጎች መገደላቸውን እንዲሁም ከቀያቸው መፈናቀላቸው ይታወሳል። በጋምቤላ የጎርፍ አደጋ እንዳይፈጠር ጥንቃቄ እንዲደረግ የክልሉ አደጋ ስጋት ስራ አመራር አስታወቀ። በጋምቤላ ክልል የጎርፍ አደጋ ስጋት ያለባቸው አካባቢዎች ከወዲሁ አደጋ እንዳይፈጠር ህብረተሰቡ ተገቢውን ጥንቃቄ እንዲያደርጉ የክልሉ አደጋ ስጋት ስራ አመራር አገልግሎት አስታውቋል። ሰሞኑን የባሮ ወንዝ ሞልቶ ባስከተለው የጎርፍ አደጋ ከ1600 ሄክታር በላይ ሰብል ላይ ጉዳት መድረሱን ተመላክቷል። በጋምቤላ ክልል የክረምት ወቅት ሲመጣ ስጋት ከሚሆኑ ጉዳዮች መካከል አንዱ የጎርፍ አደጋ መከሰት ነው። በተለያዩ ጊዜያት በገጠራማ የክልሉ አካባቢዎች የሚጥለው ከባድ ዝናብን ተከትሎ የሚከሰተው የጎርፍ አደጋ በሰዎችና በንብረት ላይ ከፍተኛ ጉዳት ሲያደርስ ተስተውሏል። የክልሉ አደጋ ስጋት ስራ አመራር አገልግሎት ኃላፊው አምሆኑ የጥንቃቄ እርምጃ ሊወሰድ ይገባል ብለዋል። ለጎርፍ ስጋት ተጋላጭ ለሆኑ ማህበረሰብ የቅድመ ጥንቃቄና በክልሉ በስፋት የሚነገሩ ቋንቋዎች አማካኝነት ወቅታዊ መረጃ ተደራሽ እየተደረገ እንደሚገኝ ይገኛል።
አስተውቀዋል። የጎርፍ አደጋ በላሪና በመኮን ወረዳ በ1650 ሄክታር በሰብል ማሳዎች ላይ ጉዳት ማድረሱን ጠቁመው አርሶ አደሩ የጎርፍ መቀልበሻ ቦዮችንና ውሃን ከማሳ ውስጥ የመቀነስ ስራዎችን ማጠናከር እንዳለበት አስገንዝበዋል። ሰብል የወደመባቸው አርሶ አደሮችና ከፊል አርብቶ አደሮች በአጭር ጊዜ ውስጥ የሚደርሱ የሰብል አይነቶችና የጓሮ አትክልቶችን ማልማት እንደሚጠበቅባቸውም አቶ ጋትቤል ተናግረዋል። በክልሉ ለጎርፍ ተጋላጭ ተብለው በተለያዩ ቦታዎች መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር እቅድ በማውጣት ወደ ተግባር መገባቱን የገለጹት አቶ ጋትቤል ህብረተሰቡን በክረምቱ ለጎርፍ ተጋላጭ በሆኑ አካባቢዎች የተለየ ጥንቃቄ እንዲያደርግ ጥሪ አቅርበዋል። እየጣለ ያለው የክረምት ዝናብ ጋምቤላን ጨምሮ በምዕራብና ደቡብ ምዕራብ የሀገሪቱ አካባቢዎች የጎርፍ አደጋ ሊያስከትል ስለሚችል ከወዲሁ ጥንቃቄ እንዲደረግ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ማስገንዘቡ ይታወሳል። አባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች የተከታተላችኋቸውን ይመስሉ ነበር። ሌሎች አበይት ጉዳዮችን በአባይ ቴሌቪዥን በመደበኛ ስርጭት የምናስተላልፍላችሁ ሲሆን በዩቲዩብ ቻናላችን ደግሞ በእንግሊዘኛው ጽሑፍ አባይ ቲቪ ኒውስ ብላችሁ ብትገቡ ተጨማሪ መረጃዎችን የምታገኙ መሆኑን ከወዲሁ ማሳወቅ እንወዳለን። አብራችሁን ስለነበራችሁ ከልብ እናመሰግናለን።